ሶዳሬቲዩ በቀጥታ ምን ሰማን ዛሬ ብለን እንጠይቃለን። ሲማ ምን ሰማ? የህፃናቱ መጀመሪያ የጠፋው ልጅንና የህፃናቱን መጀመሪያ እንዲሁም ውስጥ ዝርዝሩ ምን ይመስላል? እንዴት ነው የጠፉት ህፃናቱ? ምንስ ነው ልጁን የትስ ነው የደረሰው የሚለውን በስፋት ነው የምንዳስሰው። በከተማችንም በስፋት እየተወራ ያለ ጉዳይ ስለሆነ ትኩስ መረጃ ወደ እናንተ እናደርሳለንና እነኚህን መረጃዎች አጠናቅረን ነው ሰዓቱ ውስጥ ደርሶ ወደ እናንተ ለማድረስ እየተጠባበቀ የሚገኘው ስሞን ደረጀ ነው። የህፃናቱ መጀመሪያና የጠፋው ልጅ ጉዳይ ስሞን ደረጀ ሰማው ብሎ ሊያሰማችሁ መስመሩን እየተጠባበቀ ይገኛል። አሁን ሰዓቱ የስሞን ደረጀ ያሚታብ ነው። ነመስቴ ብያለው የፍቅር ሚኒስትር። የህፃናቱ የመጨረሻ ጉዳይና እንደዚሁ የጠፋው ልጅ ዛሬ ጉዳይ እናነሳለን። መነሻችንን መስቴ ከጠፋው ልጅ እናድርግና ወደ መደምደሚያችን ላይ ደግሞ የህፃናቱን መጨረሻ እንመለከታለን። በዚህ በአንድ ጥቅል ርስ የተገለጸ ቢሆንም ከአዲስ አበባ ዲላ ድረስ የሚያስተሳስር ሁለት የተለያዩ ታሪኮችን አንድ ላይ ጨምቀን ነው ዛሬ ለአድማጮቻችን እናቀርበው። ዛሬ መስቴ ከተማ ላይ አንዲት እናት ወይም አንድ ግለሰብ ልጇን ይዛ ብትሄድ አዲስ አበባ ላይ ብቻም ሳይሆን ሌሎች ትልልቅ ከተሞች ላይም ሰው አንድ ነገር ሊያስብ ይችላል። ምናልባት ልጇ ባይሆንስ? ይዛው እየሄደች ያለችው ልጅ የምርህ ነው? አዎ። ይሄም ነገር መጣ። ይህ ጥርጣሬ ማለት እኮ በአንድ ነገር ላይ ችግር ሲፈጠር ሌላውም ለምሳሌ ህፃናት ሁለት ህፃናትን በቤት ውስጥ ባሰቃቂ ሁኔታ አገላ ልጃችሁን እናውሰዱ ገድያለው ሬሳውን ይዩ ብላ ለፖሊስ እጅ ሰጠች ከተባለ በኋላ ሁሉም እናት ሁሉም ወላጅ ሁሉም ቤተሰብ ልጆቹን ጥሎ የመውጣት ፍርሃት ይሄ ደግሞ ይጠበቃል። ሰው ነንና ልጆቻችን በምን አይነት ሁኔታ ይጠበቃሉ ብለን እናስባለን፣ እንፈራለን፣ እንሰጋለንና የሚቆዩአቸውን ሰዎች እንኳን እናባብላለን። ቅባቱንም ምኑንም እየሰጠን ለልጆቻችን ሰላም እንዲሰጡልን ለማድረግ ጥረት እናረጋለን። ይሄ ነገር ከተፈጠረ በኋላ ደግሞ አሁን ሲማ እንደምትነግረን ልጆች ለመለመኛ እየተወሰዱ ነው ሲባል አንድ ሰው መንገድ ላይ ልጅ ይዞ ሲታይ እንዴ ራሱ አስባዩን እንደዚህ አትገውትቶም ነበር፣ እንዲያውም እጁን ይዛ አትመነጭቆም ነበር የራሷ ቢሆን። ስለዚህ ይሄ ልጅ እኮ የሷ አይደለም ልንል እሷ ሆድ ብሷት ነው ምን ያመናቅራል ብላን ይሳበችው አትምጣ ስትለው ስለመጣ ይሆናል። ግን በዚህ ሁሉ መሃል እንደውም ጥሩ አጋጣሚ ነው ይሄ መስይ። አሁን የጠፉት ልጆች ቤተሰብ የሚያልፍበት ነገር ልጆቹ የሚያልፉበት ችግር እንዳለ ሆኖ ለሌላ ቤተሰብ ግን የሚያስተላልፈው መልእክት ደግሞ በጣም ጥሩ ነው። ሰው እንዲህ ማሰብ ከጀመረ አሁን እኮ ኮንዶሚኒየም ላይ የሚኖር ሰው የጎረቤቱን ቤት ያሉ ህፃናትን ማዳመጥ ይጀምራል። ልጁ ዛሬ በጣም ሲያለቅስ ነው ያለው አሞት ከሆነ እዩ ኤክዛክት ልጅቷ ደግሞ ምን ሆና ነው ብሎ ነግበኔ ስለሆነ አካባቢው ላይ ያለውን ነገር በአትኩሮትና በአግባቡ ለመመልከት ምን ቸገረኝ ሲያለቅስ ነው የሚውለው ወይ ሰራተኛው እየመታችሁ ይሆናል ምን አገባኝ ከሚለው ስሜት ወጥቶ ሰውን ነቅቶ እንዲጠብቅ ያደረገው ነው ያለው። መንገር ላይም ሲያይ ታዲያ በተለይ አጣራጣሪ ነገር ሲያይ ይሄ ልጅ ማን ነው የት ነው የምትወስጂው የማለት መጠየቅ ከጀመረ እንደ አይነት ነገር ከመጣ በጣም ጥሩ ነው። ነገሮች ሳይባባሱ ቀናትን ሰዓታትን ሳይስቆጥሩ በቀላሉ ማየት ይቻላል። ቀደም ባለው ጊዜ ልጆች ሲወሰዱ እንደ አይነት ነገር ከመፈጠሩ በፊትኩ ወላጅ ልጆቹን ያስጠናል። ስልክ ያዝ ያባት ሰማን ነው እስከ አያት ድረስ ያዝ የናትሽ እየተባለ ልጆቹ በደም በመረጃ እንዲይዙ ለምምር ነበር። እንደዛ ሆነን አድገናል ልጆቻችንንም እንደዛ አድርገናል። የሆነ ነገር እንኳን ሲሆን እናቴ ጋው ሰጂ ማለቱ አይቀርም ሲማ ታሪኩን ይነግረናል ወይ ራቢ ወይ ጠማይ ማለቱ አይቀርምና በዛ ሂደት ምናልባት አሁን ያልነውን አይነት ይሄ ልጅ የማን ነው የት ነው የምትወስጂው የሚል ሰው ካለ አይ አባቴ ጋው ሰዱኝ ብሎ የመናገር ምድል ሊኖረው ይችላልና እንዲህ አይነት አጋጣሚዎች ያው አንድም ሀብሎ አንድም ዋብሎ ነው መማር ይባላልና ዋብለንም ቢሆን እንዲህ አይነት ልጆች ላይ ከሚፈጸሙ ነገሮች እንዲህ አይነት ነገሮች መምጣታቸው ጥሩ ነው ብዬ ነው መማሪያም ነው እርሲ እንዳልሽው። ምክንያቱም እኛ ሁሉ ጊዜ እንደዚህ አይነት ፕሮግራሞችን እኮ እናቀርበው ትኩረትን ለመሳብ ብቻ ሳይሆን ብንማርበት ወንዙ ብንሻገርበት አይሽ አሁን ቀደም ያልሽው እኮ ነው በመከራ ወይም በትምህርት ነው እነኚህ ነገሮች ምንማራቸው። አሁን ከመከራው ግን سنማር ይክድኛ ላይ የኛ ልጆች ላይ እንዲደርስ እኮ አይጠበቅም። ተነገረን ተሰማን ወይ ሲማ ደሞ የሚነግረን ታሪክ አለ بنማርበት بنጠነቀቀ አሁን ሲማ የነሳው ርስ ነውኮ ይከተተን የሰው ልጅ ይዛ ነው እንጂ ራሱ አይደለም ማለት ማሰብ መጀመር ከበድ ይላል። እነት ነው መስል እንደዛ አይነት አስተሳሰቦች ይፈጠራሉ።
አንዳንዶች ግን ይሄን እንደ ጥሩ አጋጣሚ ደሙ እንደማፍሸቂያ እንደይጠቀሙት አንቺ ነው ይመስልም እና ምንም አባቱ ነው ይመስልም የሚል አይነት ጨዋታ ከተጀመረ ከባድ ያደርገዋል። ወይ ልጁን ይዞ ይሄዳ አባት ካንተ ጋር ምንም ወይ ሲያድግ አይነት ጨዋታ ከጀመሩ ይሄ ደሞ መራር ይሆናል የሰፋ ችግር ያመጣል። እውነት ነው። አዎ መሲ ታዲያ የዚህ የልጆች ስርቆትና የህፃናት ላይ የሚሰራ ንግድ እንዳለ ይታወቃል በአለም ዙሪያና በተለይ ህፃናትን በመሰወርና በመሸሸግ ካንድ ቦታ ወደ ሌላ ቦታ ያዟወሩ ህፃናትን የገቢ ማግኛ ምንጭ ማድረግ ማለት ነው። ታዲያ እንደዚህ ህፃናት በአብዛኛው በምንም አይነት የኑሮ ደረጃ ላይ ይገኙ በእንክብካቤና በፍቅርም ያድጉ ገና በትንሽ እድሜያቸው ላይ ብዙ ዋጋና መከራ እንዲቀበሉ ያደርጓቸዋል። ባልተፈለገ የህይወት መስመር ይከቷቸዋል። አንዳንዴም ደግሞ ህፃናቱ በከፋ ችግር ውስጥ ያልፉና ህይወታቸው የሚያልፍበት አጋጣሚ አለ። ይህ አመት ከመጣ ወዲህ እንግዲህ ከህፃናት ጋር የተያዙ በርካታ ነገሮችን ሰምተናል። ወላጆች የበለጠ ንቃታቸውን እንዲጨምሩ ክትትል እንዲያደርጉ የሚያደርግ አንዳንዴ ግን መስም ለመከታተልም የማይመቻው ድንገት ሰዎች ከሌ ልጅ ጠፋበት የከሌ ልጆች አንድ ቂም ቢያዘ ሰው ተገደለ ሲባል ቤተሰብም ሆነ የትኛውም የመንግስት አካል ላንድ ቤተሰብ አንድ ፖሊስ እንኳን ቢመድብ ከዛ ቁጥጥር ውጪ የሆኑ ነገሮችን እየሰማን ነው። ለምሳሌ ዙዋይ ላይ ያጋጠመውን ታሪክ በዚህ በመስሪ ሪዞርት ላይ አቅርበናል። ህፃናቱ አባዮች ለመጨፈር በወጡበት እንግዲህ ተወክተው የተገደሉበትና የትኛውም የጸጥታ አካል ደርሶ ሊያስጥላቸው የሚችል አይነት ሁኔታ አይደለም። እንዲህ አይነት ሁኔታዎች ማን ምን ሊፈጽም ይችላል የሚለውን ማሰብ አይቻልም ማለት ነው። በዚህ ወቅት ምንድነው ማድረግ የሚቻለው? እንዲህ አይነት ድርጊት ውስጥ ያሉ ሰዎችን በተቻለ አቅም አሁንም ቆም ብለው እንዲያስቡ ነገሩ ይደረስበታል የሆነ ጊዜ የህግ ተጠያቂነት ይመጣል። እነሱም ደም ካፈሰሱ በኋላ ለአመታት የዘለቀ ሀዘን ውስጥ ይገባሉና በእንዲህ አይነት ሁኔታ ውስጥ እየተዘጋጁ እንዲህ አይነት ድርጊትን ለመፈጸም ያሟሟቁ ያሉ ሰዎች ከዚህ ድርጊታቸውም እንዲሆን እንዲቆጠቡ እንዲህ አይነት ፕሮግራሞች የበለጠ ያብረታቷቸዋል። ታዲያ ግን ቀደም ሲል የነበሩ ልምዶች ደግሞ አሁን የበለጠ ተጠናክረው መቀጠል ይኖርባቸዋል። ምክንያቱም ህፃናትን አዟውሮ በህፃናት ገንዘብ ለመስራት የሚደረጉ እንቅስቃሴዎች ቀጥለዋል። ለምሳሌ በዚህ በተወዳጁ ብስራት ላይ ከቀረቡ ታሪኮች መካከል ከሻሸመኔ 13 ህፃናት ለንግድ ተብሎ ወደ ባሌ ወሰዳሉ መሲ። ከዛ ወደ ባሌ ተወስደው ቀጥር እንዲገቡ ነበር የተፈለገው። አንዳንዶቹ በግሮሰሪ አንዳንዶቹ በቤት ሰራተኛነትና ከሻሸመኔ ከተማ ግን እነዚህ ልጆች ሲወሰዱ ምንም የሚያቆት ነገር አልነበረም። ከዛ በኋላ ፖሊስ ጆሮ የደረሰበት አጋጣሚ በጣም ደስ የሚል ነበር። ምንድነው የሆነው? አንዱ ላንዱ ግሮሰሪ ሲሰጥ ከደላላውና ልጁን የሚሸጠው በ2000ና 3000 በመካከል ባለው የ1000 ብር ልዩነት ጥል ይፈጥራሉ ማለት ነው። ይሄችን በ3000 ብር ማለት ነው። ይሄ ጭቅጭቃቸው በጣም የናረ ይሄድና መጨረሻ ላይ ጉዳዩ ጸጥታ አካላት ጋር ይደርሳል። በሁለቱ አለ መግባባት የተነሳ 13 ህፃናት ከሻሸመኔ ወረዳ ባሌ ላይ ተይዘው ወደ መጡበት እንዲመለሱ የተደረገበት ሁኔታ አለና ይሄ ህፃናት ዝውውር በዚህ ገንዘባቸውን የሚሰሩ ከበዚህ የሚያተርፉ አካላት ስላሉ ሰዎች የበለጠ ጥንቃቄያቸውን እንዲጨምሩ ያደርጋቸዋል። ትምህርት ቤት ሲሄዱ ምን አይነት መንገዶች አሉ ክፍት ይሆኑ? ለምሳሌ የቱ ጋር ህፃናት ሊቆሙ ይችላሉ? ትራፊክ መጨናነቅ ያለበት መስኮቱን ከፈተው ስትባል ተከፍታለ ወይ? ልጆችን ቀለል ያሉ ነገሮችን ማስተማር ከረሜላ ከሌል ልስጥ ቢባል አትቀበልሽ የሚሉ አይነት ነገሮች እና ይሄ ድሮ ሲነገሩ የነበሩ ነገሮች አሁን የበለጠ ተጠናክረው መቀጠል አለባቸው። አሁን በርግጥ ትምህርት ቤቶች በአብዛኞቹ ጠንካራዎች ሆነዋል። ከተመዘገበው ሰው ውጪ ልጅን ለማምጣት እንኳን ፍቃደኛ የሚሆኑበት ማለት ነው። አባቴ መጣ እንኳን ብሎ በአንድ አጋጣሚ መስይ ልጁን ለመቀበል ሲሄድ አባት እዛ ቦታ ላይ አልተመዘገበም። አባት እንዳጋጣሚ ሆኖ ከሀገር ውጪ ነው የሚኖሩት ጅቡቲ ነው። ልጁን ለማውጣት ሲሄድ በፍጹም ፍቃደኛ አልሆነም ትምህርት ቤቱ ማለት ነው። እና በጣም ደስ የሚል እርምጃ ነበር። እናት መጣ ከዛ በኋላ ኢየሱስም ሲካተት ነው አባትም የገባው ማለት ነው። እናም እንዲህ አይነት እርምጃም የሚወስዱ ተቋማት አሉ። ይሄ በለጠ የሚበረታታ ይሆናል። ከነዚህ ውጪ ግን ያሉ አዘዋዋሪዎችን እንዴት እንተባበር ከተባለ ተከታዩን ታሪክና ቀርብና ደግሞ የበለጠ ደግሞ ንቃታችንን እንድንጨምር በዚህ ደግሞ መልእክት ላይ መሲ ሪዞርት ቃለ መጠይቅ ላደረገላቸው የዚህ ባለ ታሪክ አካል የ10 ሰከንድ ትብብርን ለመላው ኢትዮጵያን ይጠይቃሉ። ምንድነው ትብብሩ የሚለውንም እንሰማለን። ከዛ በፊት ግን ታሪኩን እናቀርብ። አቶ ዮሐንስና ወይዘሮ ሚላት
በነርሱ ከተወለዱ ልጆች መካከል የ3 አመቱ ህፃን ሳሙኤል ዮሐንስ አንደኛው ልጃቸው ነው። ሳሙኤል ዮሐንስ ባሳለፍነው እሁድ ለት ጥቅምት 6 ቀን ከቀኑ 10 ሰዓት ላይ ሀያት ባቡር ጣቢያ አካባቢ ከሚገኘው የቤተሰቡ አፓርታማ ከተቀጠረች ገና 4 ወራት የሞላት አንዲት የቤት ሰራተኛ ዘውዲቱ የምትሰኝ ሱቅ ማስቲካ እንግዛ በማለት እንግዲህ ይንን የ3 አመት ህፃን ከቤት ይዛው ወጣ በዛው ቀርታለች። ሁኔታው ከተፈጸመ በኋላ ቤተሰቡ ላለፉት 3 ቀን ዛሬን ጨምሮ የማፈላለጉ ስራ ቀጥሏል። በተለይ የቤተሰቡ ወይም ለጠፋው ህፃን ልጅ አገስት ለወይዘሮ ሚላት እህት የሆነችው ሳሮን ከመሴ ሪዞርት ጋር አጥር ያለ ቆይታ አድርጋለች። ህፃኑ እንዴት ጠፋም ከዚህ ባለፈም ደግሞ የማፈላለግ ሂደታቸው ምን ይመስል ነበር? ባለፉት 4 ወራት በነበረው ቆይታም ዘውዲቱ ይህንን ህፃን ልጅ ይዛ ወደ ሱቅ የመጣተስ ልማድ ነበራት ወይ? አሁን በሌላኛው አካል ላይ ዘውዲቱና ሰው የ3 አመት ህፃን አብረው ሁለቱ ተጣልፎ ቢሆን የሚለውን ጥያቄን መሴ ሪዞርት አንስቶ ነበርና እንዴ አይነት ልማድ እንደሌላትም ተነስተዋልና አጥር ያለውን ቆይታ ሰምተን ምንድነው ሲማይ አድ በጣም ይቅርታ ወደ ፕሮግራሙ ልትይን ቤት ልጁ ያለክሳል ሂጂና ብስኩት ግዢለት ብለህ ልጁንም ትሰጣለህ ገንዘብ ሰጥተህ አሁን ለሰራተኛው መፎይታ ነው መውጣት ነው ወደ ሱቅ ሄዶ መጫወት ነው ልጁም ብስኩት ያገኛል ጸጥ ይላል ያው ቤት ውስጥ ከመሆን ውጪውን ይያየ ብስኩትም ይያገኘ መጫወት ይለምዳ አንዳንድ ቤተሰብ ውስጥ ይሄን ነገር በተደጋጋሚ ነው የምታየው ወይ ምን ነው ሲነ ይዘሽልኝ ውጪ በጣም ያለክሳል ያስቸግራል ልጅ ነው ደግሞ ወይም ሞባይል ይፈልጋል አለበለዚያ ብስኩት ይፈልጋል እና እናት ወይም ቤተሰብ ስራ ላይ ይሆንና ያንን ችግር ለመቅረፍ አውጥተሽ ሲያጫውቹ ብስኩትም ከሌለ ከግቢው ውጪ ማጫውት ጀምራለች ልጅ አሁን ምንድነው እሷ ብቻ ትያዘኝ ይዛኝ ትውጣና ታጫውተኝ ብስኩት ትግዛልኝ ማለት ይጀምራል አሁን እኮ ትሬንዱ እንዳልከው ነው እቺ ልጅ ይዛ የመውጣት ልጁን ልምድ ነበራት ወይ ትልቅ ጥያቄ ነው መነሳቱ ማሪፍ ስለሆነ ይሄም ቢታሰብ ይሄ ነው አዎ እነዚህንና መሰል ጥያቄዎችን መሲው ዳይምሯችን የሚመላለሱትን በተቻላት አቅም ሳሩን ለመመለስ ጥረት አድርጋለች አሁንም ፍለጋው ግን የበለጠ እንዲያግዛቸው ምን ይደረግ የሚለውን የ10 ሰከንድ ጥሪ ያደረግነውን አጥር ያለ ቆይታ ሰምተን እንመለሳለን በጣም ማሪፍ በመጀመሪያ እንተዋወቅ ሳሩን ቤተሰባችሁ ላይ ምንድን ነው ያጋጠመው? የቴን ልጅ ይዛ ሰራተኛ ሱቅ ልውጣ ብላ ማስቲካ ልግዛለት ብላ በዛ ሄዳለች። እስካሁን አልተገኘችም። መቼ ነበር ይሄ ነገር ያጋጠመው? እሁድ። እሁድ ስንት ሰዓት ላይ? ከ10 ሰዓት ላይ ምናምን ይወጡት። በጊዜው ቤተሰብ ነበር ቤት ውስጥ? ነው ማስቲካ እንደዚህ ታች ወርደው ከረሜላ ማስቲካ ምናምን ይገዛላቸዋል ነው ማስቲካ ግዢልኛለኝ ብላ ወልታስ ቆይብን ስንደውል ስኳሽሽቶስ ነው። የት አካባቢ ነው የመኖሪያ ቤታችሁ የሚገኘው? አያት አፓርትመንት። ከዚህ በፊት እንዲህ አይነት ልምድ ነበራት ህፃኑን ልጅ ይዛ ወደ ሱቅ የመሄድ ነገር? አይ አንድ ላይ ነው የሚወጡት ሶስት አሉ ሶስቱም አብሮ ነው የሚወጡት በቃ ከወጡ አብሮ ነው የሚወጡት በቃ እንደዚህ ተበታት ነው የሚያስወጣም ነገር አልነበረም። ፊት ለማናፈሽ ለመጫወት ምናምን እዚህ መናፈሻ ጋር ለማጫወት ነው ጉዳችን እንደዛ እንዳንድ እንወጣለን አብረን ተነጥሎ ግን እንደዚህ የመውጣት ልምድ አልነበራትም። ያው ማለት በቃ በፋብሪካት ነው ልታች ሱቁም እዚህ ያለንበት ህንጻ ታች ጋር ነው ያለው። ስለዚህ እዛው ደርሶ መመለስ ነው ማለት የሁለት ደቂቃ ስራ። ሌላው ሳሮን እሷም ማን ትባላለች ሙሉ ስሟ? እንደው ልዩ መለያ ልዩ ምልክት አላት? እሺ መልኩ እንትን ካረገችበት ሻሽ ካረገችበት ሲስቴት ይመስላል። እና ስቴት እንዳታስመስለው ምን ያሁን በቃ ጥቅላቴ እዛ ጋር ነው የሄዳለው ሴት መስሏቱ ሰዎች እንዳያርጉት ማለት ፎቶን በደንብ ዩት የእሱን ፎቶ አይተው እንትን ይበሉ እንደዚህ አሁን ልጅ የያዙ ሰዎች ሲያዩ ገባ አሁን ሰው ነህና እንደዚህ ነገር እስከሰማ ጥም ይነግርሃል ገብቷል እንደዚህ ስታይ ይነግርሃል እኮ ውስጥ ራሱ ይሄ በቃ ያጠራጥራል ስለዚህ ምንም ሰዎች ስታዩ አትለፋቸው ማለት እንትን በሏቸው አክሽ ካርቋቸው የሆነ እሱም ይናገራል ምንህ ነች ሲባል ይናገራል ገብቷል ሚስ ነች ነው የሚለቸው እናቴ ነች አይገጥ ገብቷል ስለዚህ ሚስ ነች ሲል እንደዚህ አይነት ሰዎችን አስቆሙ አትሊስት ክሮስ የአስር ሰከንድ ስራ ነው ነፍስ ሊያድን ይችላል ገብቷል የእርሷ ሙሉ ስም ማን ይባላል ዘውዲቱ ገብሬ ዘውዲቱ ገብሬ እንደው የመጨረሻ ማንሳት መፈልገው ነገር ይሄንን ህፃን ልጅ ይዛ ከጠፋች በኋላ ስለሱ ሰማን አየን የሚባል መረጃ ሰምታችኋል? የተወሰነ ፍንጭ ይሰጡናል ያው እዛው አካባቢ እየሄድን ምን ሞክራለን እየፈለገን ነው እንግዲህ እግዚአብሔር መልካም እግዚአብሔር እናመሰግናለን ሳሩን ከኛ ጋር ላደረግሽው ቆይታ። ይሄ እንግዲህ መሴ በነ
ሳሮን ቤተሰብ ወይንም ደግሞ በአቶ ዮሐንስና ወይዘሮ ሚላት ቤተሰብ ውስጥ ያጋጠመ ታሪክን ነው ለአድማጮች ያቀረብነው። እንግዲህ ህብረተሰቡ በዚሁ ከአዲስ አበባ ከተማ ውስጥ ላይወጡ ስለሚችሉ ሲመለከት ጥቆማ እንዲሰጥ ምናልባት ካልተሸሸጉ ወይንም ደግሞ ሰሞኑን ራሱ አዲስ መልክ ወይም አዲስ ሰው ከመጣም ልጁ ማን ነው ልጅሽ ነው ወይ ብሎ የመጠየቅ ነገር እንዲገኝ ያደርጋልና ከዚህ ቀደምም ደግሞ በመጠየቅ ጥቆማ ለጸጥታ አካላት በመስጠት የጠፉ ልጆች የተገኙበት አጋጣሚ በጣም በርካታ ናቸውና ይሄም ከጥሩ ዜናዎች መካከለ አንዱ ሆኖ እንዲመደብ የህብረተሰቡ ትብብር ተጠይቆበታል። ደሞ መሰለስ ይማይ ጉርጓድ ቆፍረው አይገቡ ቤት ውስጥ ነው አንድ ቤት ውስጥ ነው የተመሸገ ወይ ይሄንን ስፖንሰር ባደረገ ይሄንን ጥቃት ወይም ይሄንን አፈና ድጋፍ በሰጣ ቤት ውስጥ ነው ያሉት። አለበለዚያ ደግሞ በማያቋቸው ሰዎች ቤት ውስጥ ነው አንድ ቤት ውስጥ እኮ ነው ያሉት። በምንም ተአምር ጉርጓድ ቆፍረው አይገቡምና እንደው ልጅ ያለው ቤተሰብ ያለው ለልጁ ፍቅር ያለው ይሄንን ነገር ካየ ጥቆማ መስጠት ለጸጥታ ኃይሎች ይዛው በአካባቢው ላሉ ማየትና ጥርጣሬ ካላቸው መጠየቅ ይሄኮ የዜግነትም ግዴታ ነው። የትኛውም የሰለጠነ ዓለም እኮ በቴሌቪዥን ላይ ፎቶ ያዩን የመግለጽም ግዴታ አለበት። በነገራችን ላይ ይሄኮ ግድ እንትን ውዴታ ነገር ብቻ ሳይሆን የግዴታም ነገር አለ። ትብብር መደረግ አለበት። እንዲህ ስናደርግ አንደኛውን አውጥተን አንጠልጥለን አደባባይ ስናወጣው ለሌላው ትምህርት እንሰጣለን። ታዲያ የሚጣሉ ቁጣቶች በእንዲህ አይነት ሁኔታ ትንሽ ጠንከር ቢሉ ምክንያቱም አሁን ምንድነው ይሄ የእንትን እንጀራ ተጋገረ የጂሱ ይባላል ተይዞ ታያለሽ ወዲያው በጎን ደግሞ ረዘም ያለ አይነት ከረር ያለ ነገር አያስተናግድም። እንዲህ አይነት ነገሮች እየተባባሱ እንዳይመጡ ቁጣቱም ሲጣል ህብረተሰቡ መተባበር አለበት። በጥቆማ ነግበኔ ነው ልጅ ነው እየጠፋ ያለው ኢትዮጵያን ሊያሳድግ ሊታደግ የሚችል ታላላቅ ልጆች ራይ ያላቸው ህልም ያላቸው ልጆች ናቸው። ባልተገባ ሁኔታ ከቤተሰቦቻቸው ተነጥለው በህፃናት ብዝበዛ ጉልበት ስራ ላይ እንዲውሉ የሚደረገውና ይሄንን መታደግ ይሁላችንም ግዴታ ነው። ስናይ ስንጠራጠር በአካባቢው ላለ ጸጥታ መጠየቅም እንችላለንና ይሄንን አድርገን ብናስቆም ማስቆም መቻልም ግዴታ አለብን። እንግዲህ ይሄ ልጅ በቅርቡ ይገኛል። ይሄው እንግዲህ እህትየውም ጥቆማ ሰጣለች አስተያየት ሰጣለች። ከዚሁ አካባቢ ርቀት ላይ ሆኖ ጉርጓድ ተቆፍሮ ህፃን ልጅና እሷ ማይገቡ አንድ ቤት ውስጥ አሉ። ያ ቦታ ደግሞ በቅርቡ ሊገኝ ይችላል ብለን እናስባለን። ያመስል በዚህ አጋጣሚ ግን አሁን ቀደም ሲል መግቢያችን ላይ እንዳልነው እንዲህ አይነት ታሪኮች መነሳታቸው ለሌላው ሰው የማንቂያ ደወል ነው። ስለዚህ ሁሉም ሰው ቤት ውሎ ልጆቹን ሊጠብቅ አይችልም። ሰርቶ መጥቶ ልጆቹን ቤተሰቡን ማስተዳደር አለበት። ኃላፊነት የተሰጣቸው ሰዎች ደግሞ አንዳንድ ኃላፊነታቸው ሊዘነጉ ወይ ደግሞ አላግባብ ሊጠቀሙበት ይችላሉ። የነሱን ያልሆነ ልጅ ቤት ውስጥ እንዲጠብቁ የተሰጣቸው ልጅ ይዞ መውጣት አላማው ምን እንደሆነ ገና አልታወቀም። አሁን እዚህ ልጅ የተወሰደበት ወይ ደግሞ በምን ሁኔታ ይመለሳል የሚለው ስለዚህ አካባቢ ላይ ላለ ሰው ጥንቃቄ እንዲደረግ ወይ ደግሞ የተለየ እንቅስቃሴ ሲያይ እርስ በርስ አሁን ኮንዶሚኒየምም ከሆነ ኮሚቴ አለ ማህበር አላቸው። የተለየ እንቅስቃሴ ከታየ ሰዎች ቶሎ ብለው ለቤተሰቡ የሚደውሉበት ወይ ደግሞ በድንገተኛ ቤተሰብ መረጃ ሊለዋወጥ የሚችልበትንም አድራሻ በመስጠት ተጨማሪ ነገር መደረግ አለበት። አሁን እንዳልከው መስየ የህጉ ምንድነው እንዲህ አይነት ወንጀል በሰራ ምንድነው ቀጥሎ የሚወሰንብኝ የሚለው ነገር አንዱ ነው። የሚወሰኑ ውሳኔዎች አስተማሪነት እንዲኖራቸው ከዛ ባሻገር ደግሞ እዛ ከመደረሱ በፊትም ቀድመን እንደዚህ አይነት ነገሮችን ለመከላከል መጣር ያስፈልጋልና ባለንበት በመኖርበት ቦታ ላይ አሁን እሷም እንዳለችው ማየት ነው። እንግዲህ በጣም ቤተሰቡ በሚያሳዝኑ ሁኔታ ውስጥ ያለፈን ያለው አይተን እንግዲህ ልትቀየረው እንደምትችል ሁሉ ማለት ነው የልጁን ጾታ ምክንያቱም ለማስመለጥ የሆነ ነገር ለማድረግ ነው የምታስበው። የ3 አመት ወንድ ልጅ ነው ግን የሆነ ሻሽ ነገር ካረገችለት ሰው እንዲሳሳት ማለት ነው። ቤተሰብ እዛ ድረስ ያሰበ ነውና እንደተባለው በየአካባቢያችን በየመንገዳችንም ስናይ ምንድነው እየተከናወነ ያለውን አጠራጣሪ እንኳን ቢሆን አይ ልክያቸው ነው እቃ እንዲገዙ ወይ ኔ ጋር ያመጣችሁ ነው መባል ይሻላል ልጅ እንደዚህ እየተከናወነ ነው ብሎና ትንሽ የሚያሳዝን ነው ግን ደግሞ ማንቂያም ነው ማንቂያ ደወል ነው።
እነስ ነው መስይ ወደ ሁለተኛው ታሪካችን በዚሁ እንግባና የህፃናቱ ፍጻሜን የተመለከተ ታሪክ እናነሳለን። ለምን የጌዲዮ ዞን ነዋሪዎች በጌዲዮ ዞን ከፍተኛ ፍርድ ቤት በተጣለው ቅጣት ተበሳጩ ወይም ቁጣቸውን ገለጹ የሚለውን ታሪክ ነው በቀጥታ የምናቀርበው መስይ። በዚህ ታሪክ ላይ የ6 አመቱ ህፃን ዘላለም ጀቦናና የ7 አመቱ ህፃን ነፃነት ገብሬ ይባላሉ። የ2015 አዲስ አመት መምጣትን ተከትሎ በተሰቡ ያላቸውን በጎች ወደ ውሃማ ስፍራ ይዘው ለማጠጣት የሄዱ ሁለት ህፃናት ናቸው። እንዳልኩት የ6 አመቱ ህፃን ዘላለም ነው፣ የ7 አመቱ ደግሞ ነፃነት ገና በእድሜያቸው ታዳጊ ህፃናት የሚባሉ ናቸው። ነገር ግን በአካባቢው ባለው ልምድ በጎችን ይዘው እንግዲህ ወደ ውሃ ጠጥተው ወደ ቤት የመመለስ ልምድ አላቸው እነዚህ ሁለት ህፃናት። ታዲያ ሁለቱ ህፃናት ወደ እንዲህ አይነት መንገድና እንቅስቃሴ እንደሚያደርጉ ያጠኑ ደግሞ ከህፃናቱ በጎቹን ለመንጠቅ ደግሞ የፈለጉ ሌሎች 8 ሰዎች ደግሞ ተደራጅተዋል ማለት ነው። ለ6 አመት ህፃንና ለ7 አመት ህፃን 8 ሰው ተደራጅቷል ማለት ነው። 8ቱ ሰዎች መሲግል ለሰዎችም መለሰ ሚጆም፣ ማቴዎስ አየለም፣ ገብረመድን ሚጆም፣ ታምራት አሸናፊ፣ ታምራት ተስፈይ፣ ባህሉ አየለ፣ ኢሳያስ ወርቁና ፍሬው አየለ የተባሉ 8 ግለሰቦች ናቸው። ሐምሌ 6 ቀን 2013 ዓ.ም ምረት በጌዲዮ ዞን ኮቸሬ ወረዳ ዳቦ ተብሎ በሚጠራው ቀበሌ ላይ የነዚህን ህፃናት 4 በጎችን ለመጠበቅ የሄዱበትን ሁኔታ ተከትለው እነዚህ 8 ሰዎች አብረው ተከትሏቸው ይሄዳሉ። ከዛ በኋላ እንደደረሱ ሁለቱ ህፃናት ማለት እንግዲህ በቀጥታ ያግቷቸውና 4ቱን በጎች ይወስዳሉ 8ቱ ግለሰቦች። በዚህ ግን አልተመለሱም። 2ቱን የ6 አመትና የ7 አመት ህፃናት በአሰቃቂ ሁኔታ ይገድሏቸዋል ማለት ነው። ምናልባትም ዞር በሉ ከዚህ ወይም ቢበዛ ባርጩሚ ሊያስፈራሯቸው የሚችሉ ህፃናት ላይ ከባድ ወንጀል ይፈጽማሉ። የድርጊቱ ፈጻሚዎች የሟቾችን አስክሬን ወንዝ ዳር ቅጠል በማልበስ ደብቀው 4ቱን በጎች ይዘው መሰወራቸውን ያቃቢ ህግ የክስ መዝገብ ያስረዳል። ይህንን ተከትሎ እንግዲህ ፍርድ ቤቱ ውሳኔ አሳልፏል። ከዛ በፊት ግን ይህንን ጉዳይ በተመለከተም የተብራራውን መረጃ ሊሰጡን በመስመር ላይ የደቡብ ቀበሌ አስተዳዳሪ አቶ ብዙነ ዱቤ ይገኛሉ። ከእሳቸው ጋር መሴ ሪዞርት ያደረገውን አጠር ያለ ቆይታ ሰምተን እንመለሳለን። ከረፋዱ 6 ሰዓት አካባቢ የሚሆንበት ጊዜ ኮቸሬ ወረዳ ደቦ ቀበሌ ክልል ውስጥ 2 ህጻናቶች ሴት ልጆች ናቸው እና አንደኛ እድሜ 8 እና 7 የሚሆኑ ዘላለም ጀቦ እና ነፃነት ገብረ የሚባሉት ከጠዋቱ 6 ሰዓት አካባቢ ሲወጡ መጀመሪያ እነኚህ ተጠርጣሪዎች መለሰ ምጁን ጭምሮ 8ቱ ማለት ነው በውንብድና እግሩን እና አካባቢዎችን ያስቸገሩ ስለነበሩ በስርቆት በጣም ኃይለኞችም ስለነበሩ እነኚህ ህፃናቶች በጊዞ እንደሚወጡና ዛሬ እርጋጨፈ ገበያ መሆኑን አሳብ ውስጥ በማድረግ በጎን ይዞ ሲወጡ በጎን ለመውሰድ እነሱን አርደን እንወስዳለን ብሎ ጠዋት ተመካክሯል። ሁለተኛ ተከሳሽ ማቴዎስ አየለ እንዳስረዳል ማለት ነው። እንደደረሱ መለሰ ምጁና ወንድሙ 3 ሆኖ የማቴዎስ አየለ ጋር አፍኖ ይዞ ሄዱና የመጀመሪያ ዘላለም የተባለችውን ህፃን መለሰ ምጁ 2 ልጆች በያዙበት ተባባሪ የነበሩት በያዙበት አንገቱን በትክክል ቆርጦ ከገደሉ በኋላ ወንዝ ወራጅ ወንዝ ነበረ እዛ ውስጥ ጥሎት የቅጠል ኮባ አልብሶት ከሸክንተን ካሉ በኋላ ሁለተኛ ማቾን ይሄ ማቴዎስ ሁለተኛ ተጠርጣሪ ሆኖ አሁን ወደ 28 አመት ስራት ተሰወሰነው። እነኚህ ወንድማሞች ከያዙ በኋላ እሱ ቆረጠ ስታንኮራፋውና ድምጿ በጣም ሲያስፈራ ሳትሞት ይለው ይሄዳል። የግድያ ሂደቱን እንግዲህ በዚህ መልኩ አስረድተውናል። ጥቅምት 4 ቀን ባለፈው አርብ ማለት ነው በዋለው ችሎት በመሰለ ሚጆና በገብረመድን ሚጆ ላይ ያንዳንዳቸውን በ25 አመት ጽኑ እስራት እንዲቀጡ በማቴዎስ አየለ በ21 አመት እንደዚሁም ከ5ኛ እስከ 8ኛ ያሉ ተከሳሾችን ደግሞ ፍርድ ቤቱ በ5 አመት ጽኑ እስራት እንዲቀጡ ውሳኔ አሳልፏል። ከሟች ቤተሰቦች መካከል ወይዘሮ ደስታ ጀቦናና አቶ ገብሬ ጀቦ የፍርድ ውሳኔው የሟቾችን እድሜና ጾታ የወንጀሉን አፈጻጸም አሰቃቂነት ከግምት ያላስገባ ሌላውን ያላስተማረ ነው ሲሉ ቅሬታቸውን አቅርበዋል። ምናልባት ምክንያቱም አንድ ላይ ወጥተው ተው የሚል በጠፋበት 8 አዋቂ ነፍስ ያወቁ ሰዎች ህፃናት ምንም ማያቁትን ለረኝነት ውሃ ለማጠጣት ይወጡትን በውሃ ጥም አሳረረው መግደል በእውነት በጣም የሚያሳዝን ነው። ልብ ያለው ልብ ይበል ብለን ነው ይሄንን ያቀረብነው። አብራችሁን ስላላችሁ ከልብ እናመሰግናለን። መልእክቶችን እንስማና ተመልሰን ስንመጣ ለፍቅር መስዋዕትነት ከፍለዋል ለደስታ ብለው ሌላውን አሳዝነዋል ብለን እናነሳለን። መልክቶች ሰምተን ተመልሰን እንመጣለን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።